ዲሞክራሲ የህዝብ አስተዳደር ማለት ነው። በዚህ አስተዳደር የግድ ትክክለኛ ሐሳብ ያሸንፋል ማለት ሳይሆን ብዙ ድምጽ ያገኘ ያሸንፋል ማለት ነው። ሰላም ጤና ይስጥልን እንደምናችሁ ውድ ተማሪዎች እንደምናችሁ። ዛሬ ቀለም የተማሪዎች የጥያቄና መልስ ውድድር ስለ ዲሞክራሲ አንዳንድ ነገሮችን እየተነጋገረ ቆይታ ያደርጋል። የዛሬው መርሃ ግብራችን ደግሞ የሚያገናኘው ግሪን ትምህርት ቤትን ከአቤኔዘር ትምህርት ቤት ጋር ይሆናል። ሁለቱም ትምህርት ቤቶች እዚህ ይገኛሉ። እስቲ እያጨበጨብን እንጋብዛቸው። እንኳን ደህና መጣችሁ። ዛሬ ሁለቱም ተማሪዎቻችን ሴቶች ናቸው። እንግዲህ ደግሞ ማን ወደሚቀጥለው ዙር ያልፋል የሚለው ውድድሩን እያካሄደን እናያለን። ውድድራችንን የምንጀምረው እጣ በማውጣት ነው። ስለዚህ አሌቡን ብለን በዚህ እጣ ያሸነፈ ወይም ይወጣለት የመጀመሪያ ተጠያቂ ይሆናል። አሌ አንድ አይነት ነው። እሺ እንደግማለን። ስለዚህ ውድድሩ ከአንቺ ይጀምራል። ቀለም የተማሪዎች ጥያቄና መልስ ውድድር ደግሞ አንዳንድ ሀሳቦችን እያነሳ ቆይታ ያደርጋል። ስለ ዲሞክራሲ ነው ዛሬ የምናወራው። በዲሞክራሲ ስርዓት ማንኛውም ሀሳብ በድምጽ ብልጫ የሚካሄድበት ነው የሚሆነው። ስለዚህም የነቃ ማህበረሰብ ሲኖር እጁን ለትክክለኛ ነገር ያወጣል። ስለዚህ ትክክለኛ ነገር ወደፊት ይቀጥላል ማለት ነው። ውድድራችንን ለመጀመር ራሳችሁን አስተዋውቁንና ከዛ በኋላ ወደ ውድድሩ እንገባለን። ስሜ ድላይ ዘውዲ ይባላል። የመጣሁት ከግሪን ኒው ጀነሬሽን ስኩል ነው። የ8ኛው ክፍል ተማሪ ነኝ። እሺ ለድላይት አንድ ያጫውቱላት። ቅዱስ ለስጠኝ አመሰግናለሁ። ስሜ ያና ሳሙኤል ይባላል። የመጣሁት ከአቤኔዘር አካዳሚ ትምህርት ቤት ነው። የ8ኛ ክፍል ተማሪ ነኝ። እሺ አንድ ያጭ። በጣም ጥሩ። ሁለቱም ተማሪዎች እዚህ ይገኛሉ። ጥያቄዎቻችሁን ከፊት ለፊት ማየት ትችላላችሁ። ወደ ውድድራችን ከመግባታችን በፊት ስለ ህጉ አንዳንድ ነገሮችን እነግራችኋለሁ። እዚህ ላይ የምታዩት 8ቱ ጥያቄዎች የትምህርታዊ ጥያቄዎች ናቸው። ሁለቱ ለነጥብ አላቸው። በመቀጠል የምታዩት 4 ጥያቄ የጠቅላላ እውቀት ጥያቄ ነው። ስለ ዲሞክራሲ እያወራን ነው ዛሬ የምንቆየው። 4ቱም ስለ ፖለቲካል ሲስተም እንዴት አይነት መስተዳደሮች ይኖራሉ የሚል አይነት ይዘት ሊኖራቸው ይችላል። በገባችሁ መጠን ትመልሳላችሁ። ከዛ በኋላ የስልክ ጥያቄ አለ። ወላጅ ጋር መምህር ጋር ደውለን ስለ እናንተ እንዲነግሩን ስለምንፈልግ አንዳንድ ሀሳቦችን እንጠይቃቸዋለን። ከዛ በዚህ ሁሉ ሂደት ውስጥ እኩል ከሆናችሁ የሂሳብ ጥያቄ ነው፣ ፈጥኖ የመለሰ አሸናፊ የሚሆንበት ጥያቄ ነው የምናገኘው። የመጨረሻው የመለያ ጥያቄያችን ይሆናል። እያንዳንዳቸው በ30 ሰከንድ ውስጥ የሚመለሱ 2-2 ነጥብ ያላቸው ናቸው። አንዱ ተማሪ ካልመለሰ ነጥቡ አንድ ሆኖ ወደ ተቃራኒ ቡድን ይሆናል። በዚህ አጋጣሚ እነዚህ ተማሪዎች መጨረሻ ላይ አሸናፊ ለሚሆኑ ላፕቶፕ፣ ታብሌት እና ሞባይል ዋንጫና ሜዳሊያ ይበረከትላቸዋል። ይህን ላበረከቱልን ደግሞ ለሴላቪ ቺክን ኤንድ በርገር እጅግ አድርገን እናመሰግናለን። በቴሌግራም የሚመለስ ጥያቄ ያለን የትም ቦታ ላይ የምትገኙ ተማሪዎች ደግሞ መልሳችሁ ተሳትፋችሁበት ነጥብ የምታገኙበት ነው። የዛሬው ጥያቄያችን ሊስት 3 ካንትሪስ ዊች ዩዝ አ ሞናርኪ ፖለቲካል ሲስተም ነው የሚለው። ከዲሞክራሲ ደግሞ ሌላ የፖለቲካል ሲስተሞች አሉ፣ ያን የሚጠቀም ሀገር አለ፣ የግድ ዲሞክራሲ ሁሉም ጋር መሆን አለበት የሚል ነገር ስለሌለ ማለት ነው። እነዛን 3 ሀገሮች ሊስት አድርጉ ነው የሚለው። በቴሌግራም አድራሻችን በመመለስ እዚህ ድረስ መጥታችሁ መሸለም ትችላላችሁ። በቀጥታ ወደ ውድድራችን እንገባለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድድራችንን የምንጀምረው የመጀመሪያ እጣ ከደረሳት ከድላዊት ዘውዱ ይሆናል። ድላዊት 8 ጥያቄዎች አሉ። ጥያቄዎቹ ፊት ለፊት አሉልሽ። ከ8ቱ ጥያቄ ጥያቄ ቁጥር ስንት ይሆንልሽ? 6። ጥያቄ ቁጥር 6 ከሚከተሉት ውስጥ በራስ የመተማመን ምልክት ያልሆነው የቱ ነው? ሀ አቅምን ማወቅ፣ ለ ማንኛውም አይነት ሀሳብ መግለጽ፣ ሀመሩሃ ረዘም ያለ ንግግር ማድረግ፣ መ ሰርቶ ማሳየት። ሀመሩሃ ረዘም ያለ ንግግር ማድረግ። ለምን አልሽ? እስቲ ያው ቀለም ላይ ምክንያት እንጠይቃለን። ያን የምናደርግበት ዋነኛው ምክንያት ልጆች አንድ ነገር ሲያደርጉ ወይም ሲመልሱ ምክንያታዊ እንዲሆን በማሰብ ነው። እና ለምንድን ነው አጠር ያለ ንግግር በምናደርግበት ጊዜ ያ የሚናገረው ሰው ማስተላለፍ የፈለገውን ሀሳብ በራሱ ተማምኖ ስለሚያውቅ አጠር አድርጎ ይገልጻል። ረዘም በሚያደርግበት ጊዜ ግን የተለያዩ ቃላትን በመጨመር የራስ መተማመኑን ሳይሆን ሌላ ነገር ለማሳየት ስለፈለገ ረዘም አድርጎ ይናገራል ማለት ነው። በትክክል መልሳለች። በጣም ጥሩ። ወደ ቀጣይ ተጠያቂያችን ነው የምንሄደው። ቀጣይ ተጠያቂያችን ከአቤኔዘር ትምህርት ቤት ዮሐና ሳሙኤል፣ ጥያቄ ቁጥር ስንት ይሆንልሽ? ጥያቄ ቁጥር 3። ጥያቄ ቁጥር 3 ኬሚስትሪ ጥያቄ ነው። The representation of a chemical reaction with symbol and formula is called
blank. A. Chemical equation. B. Chemical representation. C. Representation again. D. Chemical reaction. A. Chemical equation. A. Chemical equation. ለምን ኬሚካል ኢኩዌሽን ዳልሽ ስለሚካል? ምክንያቱም ኬሚካል ሪአክሽን ላይ ሲምቦል እና ፎርሙላን አንድ ላይ የሚይዘው ኬሚካል ኢኩዌሽን ስለሆነ ፕላስ ኤን ጊቭስ አስ እናም ሊሉትም ማለት ነው። በትክክል ማለት ወደ ቀጣይ ተጠያቂያችን እንሄዳለን። ቀጣይ ተጠያቂያችን የምትሆነው እድላዊ ዘውዱ ከግሪን ትምህርት ቤት። ጥያቄ ቁጥር 2 ጥያቄ ቁጥር 2 which one is true about sound? የፊዚክስ ጥያቄ ነው። A. speed of sound is better than light. B. total sound energy is transformed. C. speed of reflection sound is equal to 2s over t. D. sound travel in space. Yeah, physics ጥያቄ ነው። ስለ sound ነው የሚያወራው። Sound የራሱ የሆኑ ፕሮፐርቲዎች አሉት። እውነት የሆነው ከነዚህ ውስጥ የትኛው ነው? መልሱ D. sound travel in space. True ማለት ነው። ስለዚህ ለምን እንደዛ እንዳልሽ ንገረኝ። እኔ ያላልኩበት ምክንያት ላይት ፋስተር ነው ትራቨል ሲያደርግ ከሳውንድ ይልቅ። ቶታል ሳውንድ ኢነርጂ ደግሞ አው ትራንስፎርምድ ይሆናል። ሲ ደግሞ ስፒድ ኦፍ ሪፍሌክሽን ሳውንድ 2s/t ነው የሚለው። ፎርሙላው ደግሞ እንደዛ አይደለም። አንድ ነጥብ ይዞ ወደዚህ ይላል ስላለ ከዛ መልሱን ከሰማን ደግሞ አንድ ነጥብ እንሰጣታለን። መልሱ ቢ ቶታል ሳውንድ ኢነርጂ ኢዝ ትራንስፎርምድ። እሺ ለምንድን ነው ያልሽው? ምክንያቱም sound of is better than light. sound better than light አይደለም። total sound energy is transformed ያደርጋል። speed of reflecting sound ፎርሙላው እንደዚህ አይደለም። sound travel in space ደግሞ ልክ አይደለም። ስለዚህ ተመለሰ ከተመልካች ምንመለሳለ? እሺ ድሉ ስለተሰጠኝ አመሰግናለሁ። አይሻ ቀሰፍ ባላለሁ ከኢትዮጵያ ብሔራዊ ትምህርት ቤት የ8ኛ ክፍል ተማሪ ነኝ። የዚህኛው ጥያቄ መልሱ የሚሆነው ሲ ስፒድ ኦፍ ሪፍሌክሽን ኦፍ ሳውንድ ኢዝ ኢኳል ቱ 2s ኦፍ s ኦቨር t ነው። ምክንያቱም ደግሞ የመጀመሪያውን ምርጫ ስናየው የሳውንድ ስፒድ ሳይሆን ከላይት የሚፈጥን ነው። የላይት ስፒዱ ትራቨል የሚያደርግበት ከሳውንድ ይፈጥናል። የሁለተኛው ደግሞ ቶታል ኢነርጂ ትራንስፎርም ኢነርጂ ኦፍ ሳውንድ ትራንስፎርምድ አይሆንም። የተወሰነው አብዞርቭድ የተወሰነው ደግሞ ሪፍሌክትድ ሊሆን ይችላል። ስለዚህ ቶታል ሚለው ፎልስ ያደርገዋል። የመጨረሻው ምርጫ ደግሞ ሳውንድ በስፔስ ውስጥ ወይም በቫኪዩም ውስጥ ትራቭል አያደርግም። ስለዚህ መልሱ ሲ ነው የሚሆነው። ምክንያቱም እዚህ ጋር ሪፍሌክሽን ኦፍ ሳውንድ ስንል ኢኮ ነው። በኢኮ ጊዜ ደግሞ ዲስታንሱ ደብልድ ስለሚሆን ቱዋይስ ኦፍ ኤስ ኦቨር። በደንብ አጫጭሩ። በጣም አሪፍ። አልተመለሰም ከተወዳዳሪዎች፣ በተመልካች ተመልሷል። ወደ ቀጣይ ጥያቄያችን ነው የምንሄደው። ቀጣይ ጥያቄያችን የሚሆነው ለአቤኒዘር ትምህርት ቤት አይደል? ለዮሐና ይሆናል። ዮሐን ካሉት ጥያቄዎች መካከል ጥያቄ ቁጥር ስንት ይሆናል? ጥያቄ ቁጥር 7። ጥያቄ ቁጥር 7 ሆድን በጎመን ቢደልሉት የአማርኛ ጥያቄ ነው። ይህን ምሳሌያዊ አነጋገር የሚያሟላው የትኛው ነው? ሀ ጉልበት በዳገት ይለግማል፣ ለ ቁርጥማት አያስቀምጥም፣ ሐመሩሃ መብሰል ነበረበት፣ መ እግር ለመሮጥ ያከተዋል። ሆድን በጎመን ቢደልሉት የዚህን ምሳሌ አነጋገር የሚያሟላ የትኛው? ብዙን ጊዜ ምሳሌ አነጋገሮችን እንጠቀማለን ነገሮችን በደንብ አጉልቶ ለመናገር ወይም ለማስረዳት። ሐመሩሃ ምን ይላል? መብሰል ነበረበት ይላል። ስላልመለሰች አንድ ነጥብ ይዞ ወደ ተቃራኒ ቡድን ይሄዳል። ካልመለሰች ደግሞ ወደ ተመልካች ይሄዳል። መልሱ ሀ ጉልበት በዳገት ይለግማል። በትክክል መልሳለች። አጫጭሩ በጣም ምናልባት ሀሳቡን ካወቅሽው የምትጀምሪበት። እሺ ልክ ያልሆነ ነገር ብታደርጉ የሆነ ጊዜ ነው እንጂ የሚያስኬደው ከዛ በኋላ አያዘልቅ። ስለዚህ ትክክለኛ ነገር ማድረግ የተሻለ ይሆናል የሚለውን አባቶቻችን በተረት ነገሮችን የሚያስረዱበት ነው። ወደ ቀጣይ ጥያቄ እንሄዳለን። አንድ ነጥብ እንግዲህ ወደ አንቺ መጥቶ ወስደሻል። የትኛው ይሁን? ጥያቄ ቁጥር 8 ለድላይት የእንግሊዝኛ ጥያቄ ነው። ቀላል ነው። His house is blank than mine. A. farther. B. for. C. wow. D. further. D. further. D. further. አልተመለሰም። መልሱ A ላይ የሚገኘው farther ነው።
ወደ ቀጣይ ጥያቄያችን እንሄዳለን። ቀጣይ ጥያቄያችን የሚሆነው ለአቤኔዘር ትምህርት ቤት ነው። ካሉ ጥያቄዎች መካከል ጥያቄ ቁጥር ስንት ይሆንልሽ? 4 ጥያቄ ቁጥር 4 የማት ጥያቄ ነው። The sum of the interior angle of a polygon is 1080 degree. How many sides does the polygon have? A 8, B 7, C 6, D 5. And she samanya ye interior angle yallo and polygon sint no ye polygonu bizat. A 8, B 7, C 6, D 5. 7. 7 lemde 7 yalcho? ምክንያቱም ፎርሙላ አለ የዛ ኢንሳይድ ደግሞ ፖሊጎን ስንሰራው 7 ይመጣል። እስቲ ፎርሙላውን ነገር ፎርሙላው ኢንተሪየር አንግል ኦፍ ፖሊጎኒስ 1080 ለ 180 ተሲል። እሺ ኤ 8 ነው ፎርሙላው ደግሞ 180 ኢንቱ ኤን ማይነስ 2 ነው። የተሰጠን ደግሞ አጠቃላይ የፖሊጎኑ አንግል ስለሆነ ድራይቭ አድርገን ከዛው መልሱ ማግኘት ይችላል። አጨብጭቡላ በደንብ በጣም ጥሩ። እሺ ተማሪዎች የምትገኙ ቀለሜ ተማሪዎች የጥያቄና መልስ ውድድር ላይ ነው። ሁለት ጥያቄዎች ነው የሚቀሩን። የመጨረሻ ጥያቄዋን ከትምህርታዊ የምትወስደው ድላይ ዘውዱ ከግሪን ትምህርት ቤት ነው። ከ1ና ከ5 1 ጥያቄ ቁጥር 1 Which of the following is different from to the other? ወይም ለየት የሚለው A herbivores B first order consumer C second order consumer D cow ፉድ ቼን ባዮሎጂ ላይ ተምረናል አይደል? ያሉትን የፉድ ቼን ኦፍ ፉድ ዌብ ተብሎ ከነዚህ ውስጥ ለየት ያለ ኦርደር ላይ የሚገኘው ወይም ለየት የሚለው ነው። ኤ ሄርቢቨረስ። ለምን እንደ ያልሽው? ሄርቢቨረሶች መጀመሪያ ላይ ፕሮዲዩስ የሚያደርጉ ናቸው። ከፕላንት ዝርያ ውስጥ ነው የሚመደቡት። ሌሎቹ እንዳለ ግን ኮንሱመር ናቸው። ሄርቢቨረሶች ግን ፕሮዲዩሰር ናቸው። ስለዚህ መልሱ ኤ ነው። ጥሩ ማስረዳት። ስለዚህ ጥያቄ አሁን ወደዚህ ማስኬድ እንችላለን። ምናልባት ሌላ መልስ ካለሽ ስላልተመለሰ መልሱ ዲ ነው። እሺ ምክንያቱም ሄርቢቨረስ የምንለው እጽዋት በል የናቸው እና ፈርስት ኮንሱመር እና ሰከንድ ኮንሱመር ደግሞ ሄርቢቨረስ ውስጥ የሚካተቱ ሲሆኑ ዲ ነው። እጽዋት በል ናቸው አልሽኝ አይደለ? ስለዚህ መልስ ዲ ላይ ደግሞ ያለው ካው። ስለዚህ ቢያንስ ሁለቱ አንድ ቤተሰብ ናቸው ማለት ነው አይደል? ሁለቱ አንድ አይነት ናቸው ማለት ልዩ የሚለው ከነዛ ሁለቱ ውስጥ ነው። ፈርስት ኦርደር እና ሰከንድ ኦርደር ኮንሱመር ላይ ፈርስት እና ሰከንድ ኦርደር ደግሞ ተብሎ የሚገለጸው አለ አይደል? ምናልባት ከተመልካች ካለ ስሜት ዮም ሰላም ይባላል። የመጣሁት ከአምስት ከይዙናን መድኃኒዓለም ገዳም ትምህርት ቤት ነው። የስምንት ክፍል ተማሪ ነኝ። አሁን የዚህን ጥያቄ መልስ ምርጫዎቹን ስናይ ሄርቢቨረስ የምንለው እጽዋት በል እንስሳቶችን ነው። ፈርስት ኦርደር ኮንሱመር የምንለው ደግሞ በመጀመሪያ ተመጋቢ ደረጃ የምናገኛቸው ሄርቢቨረሶች ማለት ነው። ሰከንድ ኦርደር ኮንሱመር የምንለው ደግሞ ኦምኒቨረስም ካርኒቨረስም ሊሆን ይችላል። ዲ ላይ ደግሞ ካው እጽዋት በል ስለሆነ መልሱ ሲ ነው የሚሆነው፣ ሰከንድ ኦርደር ኮንሱመር። ምክንያቱም ከሌሎቹ እጽዋት በል እንስሳት ሲሆኑ ወይም ሄርቢቨረስ ሲሆኑ፣ ሲ ላይ ያለው ደግሞ ኦምኒቨረስም ካርኒቨረስም ሊሆን ይችላል። በደንብ አጭ የመጨረሻ የትምህርታዊ ጥያቄ ጥያቄ ቁጥር አምስት ዌን ዲድ ኦርጋናይዜሽን ኦፍ አፍሪካ ዩኒየን ወዝ ፋውንድ ኢን አዲስ አበባ። ሁሉም 25 ሜይ ነው ግን አመተ ምህረቱን አይቶ መመለስ ነው። ቢ ቢ 25 ሜይ 1963 በትክክል መልሳለች። አጨብጭቡላት። አመተ ምህረቱ በጣም የተራራቁ ስለሆነ በትክክል ተመልሷል። ተማሪዎች የምትገኙት ቀለሜ ተማሪዎች የጥያቄና መልስ ውድድር ላይ ነው። ትምህርታዊ ጥያቄያችንን ጨርሰናል። በቴሌግራም የሚመለስ ጥያቄ አለን። የዛሬው በቴሌግራም የሚመለሰው ጥያቄያችን ሁላችሁም ደውላችሁ በቴሌግራም መልሶቻችሁን ልካችሁ የምትሳተፉበት ባላችሁበት የምትሸለሙበት List three countries which use a monarchy system. Monarchy system in the political system የሚጠቀሙ ሀገሮች አሉ። ያንን የሚጠቀሙ ሀገሮች ሶስቱን ጥቀሱ ይላል። ከመለሳችሁ እዚህ ድረስ መጣችሁ ትሸለማላችሁ። ብዙ ጥያቄውን የመለሰ በዚህ አጋጣሚ ደግሞ ከአንድ እስከ 3 ለሚወጡ ተማሪዎች ላፕቶፕ፣ ታብሌት እና ሞባይል የሚሸልምልንን ሜዳሊያ እና ዋንጫውን ላበረከቱልን ደግሞ ለሴላቪ ቺክን ኤንድ በርገር እጅግ አድርገን እናመሰግናለን። ተመልሰን መጥተናል ተማሪዎች። አሁን የምንገኘው ደግሞ ሁለተኛው የጠቅላላው ቀጥ ጥያቄ የምንጠይቅበት ሰዓት ላይ ነው። እድላዊት ከአራቱ ጥያቄዎች መካከል ጥያቄ ቁጥር ስንት ይሆንልሽ? ጥያቄ ቁጥር 2 ከሚከተሉት የፖለቲካ ስርዓቶች መካከል በቤተሰብ ስልጣን የሚሸጋገርበት የቱ ነው?
ሀ ኦሊጋርኪ ለ ዴሞክራሲ አመሩሃ ሞናርኪ መ ቶታሊቴሪያን የፖለቲካል ሲስተሞች የተለያዩ ናቸው ከቤተሰብ ወደ ቤተሰብ ስልጣን የሚሸጋገርበት የፖለቲካ ሲስተም የሆነው የትኛው ነው ሀ ኦሊጋርኪ ብላኛለች ለምን እንዳልሽ አሳካለሽ የዲሞክራሲ ስርዓት የሚተላለፍበት ሳይሆን በቀጥታ ሰዎች የሚመርጡት ነው ሞናርኪ ደግሞ የወታደራዊ ስርዓት ነው ነ አላቁ እሺ ስለዚህ እንደ ህጉ አንድ ነጥብ ወደዚህ ይሄዳል ካሉት ምርጫዎች መካከል ሀ ኦሊጋርኪን አንስተልሽ ያለች አንድ ነጥብ አለሽ ከቤተሰብ ወደ ቤተሰብ ስልጣን የሚሸጋገርበት የፖለቲካል ሲስተም የሆነው የቱ ነው አመርሃ ሞናርኪ ብለሻል ለምን እንዳልሽ ነገር ምክንያቱም ሞናርኪ ዲሞክራሲ ስርዓት የፖለቲካ ስርዓት በቤተሰብ ውስጥ ሳይሆን በዲሞክራሲ መንገድ ነው ሞናርኪ ያው በቤተሰብ የሚሸጋገር ነው ቶታሊቴሪ በትክክል መልሳለች አጫጭቀላ ስለዚህ አንድ ነጥብ ታገኛለች ካሉት ምርጫዎች ውስጥ ደግሞ እያወራ ያለው ልክ በቴሌግራም ይመለሳል ብለን ሊስት ያደረግነው በሞናርኪ በቤተሰብ አሁንም ድረስ ስልጣን የሚሸጋገርባቸው ሀገሮች አሉ ስለዚህ በቴሌግራም የምትመለሱት በቤተሰብ ስልጣን የሚሸጋገርባቸው 3 ሀገሮችን ሊስት ታደርጋላችሁ ይሄም ጥያቄው ደግሞ እዚህ ጋር መጥቷል ያ ማለት በቤተሰብ የተሸጋገረው ስልጣን ሰዎቹ ህዝቡ በሚለው መሰረት ሊያደርጉ ሊያከናውኑ ይችላሉ ዲሞክራሲ እንዳላችሁ ሰዎች እጅ አውጥተው ወይም ደግሞ ዳይሬክትና ኢንዳይሬክት ተብሎ ድምጽ በመስጠት ሰዎችን ስልጣን ላይ የሚያስቀምጡበት ነው ቶታሊቴሪያን ደግሞ በጉልበት ሙሉ ስልጣኑን የራሱ አድርጎ የሚንቀሳቀስበት የፖለቲካ ሲስተም ነው ስለዚህ አንድ ነጥብ አግኝታለች ወደ ቀጣይ ጥያቄያችን ነው የምንሄደው አንቺ ጋር ነው የሚመጣው ጥያቄው ስለዚህ ዮሐና ካሉት ጥያቄዎች መካከል ጥያቄ ቁጥር ስንት ይሆንልሽ ጥያቄ ቁጥር 3 እንመርጣለች ጥያቄ ቁጥር 3 በሀገራችን ከሚገኙ ጥንታዊ ባህሎች መካከል ስልጣንን ከአንዱ ወደ ሌላው የምናሸጋግርበት ስርዓት የሆነው የትኛው ነው ሀ ዳጉ ለ ገዳ ሀመሩሃ እድር መ ፓርላማ እነዚህ በሀገራችን ውስጥ የሚገኙ ናቸው ከነዚህ ውስጥ ስልጣንን ከአንዱ ወደ አንዱ የምናሸጋግርበት የሆነና የራሳችን ጥንታዊ ባህል ብለን የምንጠራው የትኛው ነው ሀሌታዋ ዳጉ ብላኛለች ትንሽ ስለ ዳጉ የምትለይ ነገር ካለ እድሉን ሰጣታለሁ ያው ዳጉ በሀገራችን ጥንት ስልጣን የሚተላለፍበት ነው ገዳ የምንለው ደግሞ በኦሮሚያ ክልል የሚገኝ ሽማግሌዎች ፍርድ የሚሰጡበት ስርዓት ነው እድር ያው ሀዘንተኛው ማለት ሀዘን ሲኖር እንትን የሚደረግ ነው እና ፓርላማ ደግሞ አሁን የመጣ ግን ስልጣን ከአንድ ቦታ ወደ አንድ ቦታ የሚሸጋገርበት ምናልባት ስላልተመለሰ የአንቺ ነጥብ ደግሞ ወደ ተቃራኒ ቡድን ይሄዳል መልሱ ለገዳ ብላኛለች አጨጭ ግን በጣም ጥሩ ኋላ የምናገኘው ዳጉ የሚባለው በአፋር ክልል ውስጥ የሚገኝ በይበልጥ ማህበረሰቡ እርስ በርስ መረጃዎችን የሚለዋወጡበት ከአንድ ቦታ አንድ ሰው ሲመጣ አንደኛው በተቃራኒ ከመጣ ያኛው በዛ በመጣበት በኩል ያየውን መረጃ ይሄኛው ደግሞ በመጣበት በኩል ምን አይቶ እንደመጣ እርስ በርስ መረጃዎችን የሚለዋወጡበት ነው ገዳ ደግሞ የሚለው በአንድ ነጥብ ያገኘችበት ስልጣን ከአንዱ ወደ አንዱ በተለይ በየ8 አመቱ ገደብ ያለው ሆኖ ከአንዱ ወደ አንዱ የሚሸጋገርበት ነው ፓርላማ ስልጣን የሚሸጋገርበት ሆኖ ግን ዘመናዊ ሆኖ ዲሞክራሲ በሚል ስም ደግሞ ወደዚህ የመጣ ሰዎች ቮት አድርገው ድምጽ ሰጥተው የሚያልፉበት ስርዓት ነው እድር ደግሞ ተሰብስበው ሰውን የሚያግዙበት ሲጎዳም ይደርሱበት ነው ስለዚህ አንድ ነጥብ አግኝታለች ወደ ቀጣይ ጥያቄያችን ነው የምንሄደው ቀጣይ ጥያቄያችን ከአንድና ከአራት እድላይት ጥያቄ ቁጥር 1 መርጣልናለች ጥያቄ ቁጥር 1 በምስሉ ላይ የምትመለከቷት ሐውልት መጠሪያዋ ማን ይባላል ብዙ ጊዜ ፍርድ ቤት ውስጥ አይታችሁ ታቃላችሁ ወይም እንደ ሲምቦል ይጣቀማታል ሀ ሚዛን ለ ወይዘሪት ፍትህ አመሩሃ ፍርድ ቤት መ ወይዘሪት አና ፍራንክ ሀ ሚዛን ብላኛለች ምንም ምክንያት አልጠየቀም የስታችሁ ነው ስያሜ ተሰጥቶ ሰዎች የሚጠሩበት ስለሆነ ግን ነጥብ ስላላገኘሽ አንድ ነጥብ ወደዚህ ወስደዋለች አንድ ነጥብ ይዞ መጥቷል ምናልባት ስያሜ ስላልን ካሉት ውስጥ ሀመሩሃ ፍርድ ቤት ሀመሩሃ ፍርድ ቤት ሁለቱም አልመለሱትም
ምናልባት ሐሳቦችን ላቀርብና ይሄን መልስ መልሼ ልለፍ። እዚህ ጋር የምታዩት ልናወራበት የፈለግነው ነገር ስላለ ነው ይሄን ያመጣ ነው እንጂ በቀላሉ ደግሞ ትመልሱታላችሁ ብለን አስበን ነበር። የተቀመጠው የሐውልት ምስል አይኗን የታሰረች ሚዛን ያዘች ከዛ በኋላ በአንድ እጇ ደግሞ ሻቦላ ልበለው ወይም ቅጣት መቅጫ ነገር ያዘች ግለሰብ ነች። ወይዘሪት ፍትህ ነው የሚለው መልሱም። ወይዘሪት ፍትህ ትባላለች። ፍትህን የሚገለጽበት መንገድ ነው። ፍትህ ማለት ሰዎችን በህግ ፊት ሁሉም ሰው እኩል ነው አይደለም? ስለዚህ ማንንም ሳታይ የኔ ሰው ነው የኔ ዘመድ ነው የኔ እንደዚህ ነው ሳትል እኩል የምትፈርድ አይነት ምልክትን የሚያስተምሩበት ወይም የሚያሳዩበት ነው። ወደ መጨረሻ ጥያቄያችን ነው የምናልፈው። የመጨረሻ ጥያቄያችን አንድ ብቻ ነው የሚቀረው። ጥያቄ ቁጥር አራት የዲሞክራሲ ጽንሰ ሐሳብ የተጀመረው የትና መች ነው? የትና መች ዲሞክራሲ የሚለው ሐሳብ ተጀመረ? ስለ ዲሞክራሲ ብዙ ስለተማራችሁ። ሀ ካይሮ በ182 ቢሲ፣ ለ ሮም 2000 ኤዲ፣ ሐመሩሃ ሳውዲ አረቢያ 610 ኤዲ፣ መ አቴንስ 507 ቢሲ። መ አቴንስ 507 ቢሲ በትክክል መልሳለች። አጥብቀው ይሄ ሐሳቡ አቴንስ ላይ ከክርስቶስ ልደት በፊት ሮም ትልቅ ገዢ በነበረችበት ጊዜ ብዙ ፍልስፍናዎች በመጡበት ጊዜ ዲሞክራሲ የሚለው ወይም ሰው የራሱ መሪ ይምረጥ ለምን ከአንዱ ወደ አንዱ በቤተሰብ ወይም አንዱ በጉልበት ገዝቶ ለምን ይመራል የሚለውን ያመጡበት ነው። ለዚህ ነው ዲሞክራሲ ሲባል ልክም ይሁን ልክ ያልሆነ ሰዎች በፍላጎታቸው እጃቸውን አውጥተው የሚያደርጉት ነገር ማለት ነው። የግድ ዲሞክራሲ ሲባል ትክክለኛ ነገር ይፈጸማል ማለት አይደለም። ቅድም መግቢያ ላይ እንደተናገርኩት ህዝቡ የሚያቅ ሲሆን፣ ህዝቡ የነቃ ሲሆን፣ ህዝቡ የተማረ ሲሆን የሚያደርገው ነገር ወይም እጅ የሚያወጣለት ጉዳይ ትክክል ይሆናል። ህዝቡ ደግሞ ያልተማረ ከሆነ ያልነቃ ከሆነ ነገሮችን ሲወስን አገናዝቦ ካልሆነ ልክ ላልሆነ ነገር እጅ ያወጣል፣ ያ ነገር ደግሞ ይፈጸማል። ስለዚህ የግድ የሚያውቅ ሰው ለምሳሌ እኔ በደንብ እውቀት አለ ይልበል የሆነ ውሳኔ ሲወሰን ለምን ይሄ ተወሰነ ማለት አልችልም። በዲሞክራሲ ስርዓት ህዝቡ በስቶ እጁን ካወጣለት ህዝቡ ከመረጠው ያንን ጉዳይ ዲሞክራሲ እኔ አውቃለሁ ወይም እገነዘባለሁ ካልኩኝ ያን ጉዳይ መቀበል አለብኝ ልክም ቢሆን ልክም ባይሆን። ስለዚህ ኢትዮጵያ የተሻለ ዲሞክራሲ ላይ እንድትደርስ ህዝቦቿ ወይም እናንተ የተሻለ አስተሳሰብ የተሻለ ደረጃ ላይ መድረስ ይኖርባችኋል ብለን እናስባለን። የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። በቴሌግራም የምትመልሷቸው ጥያቄዎች አሉ። በዚህ ሳምንት ደግሞ የምትመልሱት ሊስት 3 ካንትሪስ ዊች አር ዩዝ አ ሞናርኪ ፖለቲካል ሲስተም፣ ፖለቲካል ሲስተማቸው በቤተሰብ ከአንዱ ወደ አንዱ የሚሸጋገርበት ሀገሮች አሉ። በአሁኑም ሰዓት 3 ሀገሮችን ጥቀሱ ነው የሚለው። ከአንድ እስከ 3 የሚወጡ ተማሪዎች የሚሸለሙት ላፕቶፕ፣ ታብሌት እና ሞባይል አለ። ይህን ላበረከተልን ደግሞ ለሴላቪ ቺክን ኤንድ በርገር እናመሰግናለን። በዚህ ውድድር መጨረሻ ላይ ደግሞ ተማሪዎቻችን ጥሩ ሽልማት ያገኛሉ ብለን እናስባለን። ከዚህም ባለፈ ደግሞ የተሻለው ነገር ብዙ እውቀት ታገኙበታላችሁ፣ ትማሩበታላችሁ ብለን እናስባለን። በቴሌግራም የሚጠየቀውንም ከመለሳችሁ እዚህ ድረስ መጥታችሁ ትሸለማላችሁ። በቀጥታ ወደ ስልክ ጥያቄያችን ነው የምናልፈው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በድጋሚ እንጋብዛለን። መልካም ጊዜ። ሄሎ ሄሎ። ጤና ይስጥልኝ ሶስና። ጤና ይስጥልኝ። እንደምን ነዎት? እግዚአብሔር ይመስገን። ልጅሽ እየተወዳደረች ትገኛለች። አንድ ጽሁፍ እያየች ነው ታስረዳለች። 30 ሰከንድ ነው ያላት። ትንሽ ስለሆነ በገባዎት መጠን ቶሎ ቶሎ ብለው ይመልሱልኝ። እሺ ሰዓት መቁጠር ይጀምር። ጀምሪ። ሰዎች የራሳቸውን ነገር እንዲያስከብሩ የሚሰጣቸው ነገር በአብዛኛው በፍርድ ቤት አካባቢ በመሳሰሉት ነገሮች አካባቢ የራሳቸውን ነገር የራሳቸውን ተግባር እንዲያከናውኑ የሚሰጣቸው ነገር ምንድን ነው? ሌላ ነገር ነው። ሌላ ነገር ሌላ ከፍርድ ቤት ውጪ ሌላ የሚሰጣቸው ነገር የተለያዩ ተግባራት እንዳይገደብባቸው የተለያዩ ነገሮችን ለማድረግ የሚሰጣቸው ነገር ምንድን ነው? ምናልባት መብትን በተመለከተ ነው። አዎ በትክክልም መልሰዋል፣ ግን ሰዓት አለቀ። እናመሰግናለን። እንደምትወዷት መንገድ ትችላላችሁ። በጣም በቃ እንደ አይኔ ብሌን የምወዳት ልጄ ናት። በነገራችን ላይ እዚህ ላይን በመሳተፏ በጣም ደስተኛ ነኝ። እሺ እናመሰግናለን። ሄሎ ሄሎ። ጤና ይስጥልኝ አቶ ዋሴ። እግዚአብሔር ይመስገን። አንድ ጽሁፍ እያየች ነው። ስለዚህ ባለው ጊዜ ውስጥ ቶሎ ብለው ለመመለስ ይሞክሩ። ጥሩ። እሺ ጀምሪ።
እሺ፣ ይህ የስነ ዜግነት ጥያቄ ነው። አንድ ሰው ማድረግ ያለበት ነገር ወይም ደግሞ ማድረግ ሊገባው የሚችለው ነገር በህግ ወይም ደግሞ የሚሰጠው የተደነገገለት ነገር ምን ይባላል? ማድረግ የሚገባው ነገር ማድረግ የሚገባው ነገር በህግ የተደነገገ ሰዓት ህግ ግዴታ ልክ ነበሩ። በትክክል መልሰዋል። ጊዜ ስላለቀ ግን ነጥብ አንሰጥም። እጅ ጋር ግን እናመሰግናለን። ያው እንዳጎት ደግሞ እስቲ እንዴት እንደሚወዳት ይንገሩ። እጅ ጋር ከወዳታለሁ፣ በጣም ናፍቃለሁ። እሷን ትልቅ ደረጃ ላይ ደርሳ የሆነ በቃ ለዚች ሀገር ትልቅ ነገር ኮንትሪቢዩት እንድታረግ የሁልጊዜ ምኞቴም ነው። እንዲሁም ደግሞ ከጎኗ እንደሆንኩኝ በዚሁ አጋጣሚ ላስረዳት ፈልጋለሁ። እናመሰግናለን። እሺ፣ እንግዲህ እንደተመለከታችሁት ሁለቱም የስልክ ጥያቄያቸውን አልመለሱም። ያን ያክል ለውጥ አይኖረውም ነበር ሁለቱም ቢመልሱም ባይመልሱም። ነገር ግን ከወላጅና ከአጎቷ ጥሩ ሀሳብ ሰምተናል። ደስ ይላል። እነሱ ውስጥ ያለው ልብ ነገ ተማሪዎች የት ይደርሳሉ የሚለውን ነገር ወላጆች ልባቸው ውስጥ አስቀምጠው ሁልጊዜ ይጓጓሉና እናንተ ደግሞ በእርግጠኝነት ሳታሳፈሩ ትልቅ ቦታ ትደርሳላችሁ ብለን እንጠብቃለን። እንግዲህ የምትገኙት ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። ውድድራችንን በዚህ መልክ ጨርሰናል። መጨረሻ ላይ ግን አንድ ውድድር አለን። እሺ ተማሪዎች፣ ይሄ አሁን ደግሞ ለፈን የምናወዳድረው ነው። በዚህ ውድድር ደግሞ አዲስ ህግ አውጥተናል። ቅድሚያ የጨረሰ የሌላውን በርገር ይዞ መሄድ ይችላል ብለናል። ስለዚህ ውድድሩን ለመጀመር አንድ ሁለት ሶስት፣ ያሸነፈ ቅድሚያ የጨረሰ የዛኛውን ምግብ ይዞ ይወርዳል። ስለዚህ ማን ነው የሚጨርሰው የሚለውን በቀላሉ ማየት እንችላለን። የወሰደ ተማሪ ለእኔ የሚያበላኛል እዛው ባለው ላይ ብዬ አስባለሁ። ይህንን በርገር አንደኛ እስከ ሶስተኛ ለሚወጡት ታብሌት፣ ኮምፒውተር እና ሞባይል ያበረከቱልን ሴላቪ ቺክን በርገር ይባላሉ። እናመሰግናለን። እስከ ውድድራችን ፍጻሜ ድረስ ደግሞ እንደዚህ እያመጡ ከእናንተ ጋር ቆይታ ያደርጋሉ። ሁላችንም ደስተኛ ነን። ቶሎ ብለው በጨረሰ ልዩ በሶስት ነጥብ እንዳቀደሙ በሶስት ነጥብ ከዘንግላ ጥላላፊ ካላሰንቅ ይዘባት በቃ ይዘ ይል የመጨረሻው ምዕራፍ ላይ ደርሰናል። በውድድሩ እጅግ በጣም ደስ የሚል ቆይታ አድርገናል። በቴሌቪዥን መስኮት የምታዩንም ደግሞ ብዙ እውቀት አግኝታችሁበታል ብለን እናስባለን። በዛሬ ውድድራችን በአራት ነጥብ ከግሪን ትምህርት ቤት ሁለተኛ የወጣችው እድላዊት ነች። እያጨበጨብን ወደዚህ እንጠራትና ሽልማቷን እንሰጣታለን። አጫጭሙላት። ያ ውድድር እንደሚታወቀው አሸናፊና ተሸናፊ ሁልጊዜም አለው። በጣም ደስ ይለናል። ሁሉም ሰው አሸናፊ ነው ማለት አይደለም። መጥተው መወዳደራቸው ብቻ አንድ የሆነ ልምድ ይቀስሙበታል፣ ያዩበታል ብለን እንገምታለን። በዛሬ ውድድር ደግሞ 7 ነጥብ በማምጣት አሸናፊ የሆነችው ከአቤኔዘር ትምህርት ቤት ዮሐና ነች። እያጨበጭ ቀለም የተማሪዎች የጥያቄና መልስ ውድድር ዘወትር በዚህ ሰዓት በኢቲቪ መዝናኛ ወደ እናንተ ይቀርባል። እናንተም ተመልከቱት። በቴሌግራም ደግሞ መልሶቻችሁ መላክ ትችላላችሁ። የዛሬም ጥያቄ እንደምትመለከቱት ነው። እነዚህ ጥያቄዎች መልሳችሁ አንደኛው ዙር ስንጨርስ ብዙ የመለሰ ከስምንቱ 8-7 የተለያዩ ውጤቶች ያመጣችሁ እዚህ ድረስ መጥታችሁ ልትሸለሙ ትችላላችሁ። ይህ ደግሞ በማንኛውም ቦታ የምትገኙ ተማሪዎች ልትመልሱት ልትሳተፉበት ትችላላችሁ። የዛሬውን ውድድራችንን እዚህ ላይ አብቅተናል። አብሬያችሁ የነበርኩት እኔ ወገን ክብራይል ከመላው ስቱዲዮ ባለሙያዎች ጋር ነበር። በዳይሬክቲንጉ ደግሞ ሳሙኤል ወልደየስ ከኔ ጋር ነበረ። እንደዚህ ያማረ ዝግጅት ወደ እናንተ አቅርበናል። ሳምንት በሌላ ትምህርት ቤቶች በሌላ ውድድር እስከምንገናኝ መልካም ጊዜ ይሁንላችሁ። ወዳችኋል። Thank you.